ሰላም ጤና ይስጥልኝ የባራህ ቤተሰቦች፣ ዛሬ በአዲስ ቪዲዮ ተመልሰናል። ጉግል ላይ ሰርች በማድረግና ሰርች ያደርጋችሁትን ደግሞ ፖስት በማድረግ በአጭር ጊዜ ውስጥ የተለያዩ ፓሲቭ ኢንካም ልትሰሩ የምትችሉበትን አንድ ምርጥ ዌብሳይት ይዤላችሁ መጥቻለሁ። ወደዛ ከመሄዳችን በፊት ለባራህ አዲስ የሆነችው ሰብስክራይብ እንድታደርጉ እንዲሁም የደውል ምልክቷን ኦል እንድታደርጉና በየጊዜው የምለቀውን ቪዲዮ እንዲደርሳችሁ እንድታደርጉ በትህትና ጠይቃለሁ። አይከፈልበትም። ስለ መልካምነታችሁና ስለ ቅንነታችሁ በማመስገን ወደ ቪዲዮ ሄዳለሁ። ሐሳባችሁን ኮሜንት ላይ መጻፍ የተከበረና የተወደደ ተግባራችሁ እንዲሆን በማሳሰብ ጭምር። አሁን ወሬ አላብዛ፣ ወደ ቪዲዮ እንሂድ። ዌብሳይቱ ይሄን ይመስላል። mindsumo.com ይባላል። እንዳትሸወዱ፣ እያንዳንዱን ስቴፕ ነው ማሳያችሁ። ስቴፑ መጨረሻ ድረስ አብራችሁ እንድትቆዩ ግን በትህትና ጠይቃለሁ። እዚህ ጋር የተለያዩ ጥያቄዎችን የሚመለስላቸው የሚፈልጉ የተለያዩ ካምፓኒዎች አሉ። የተለያዩ ጥያቄዎችን ያስገባሉ። ለመለሱላቸው ደግሞ የተለያዩ የብር መጠንን ይከፍላሉ። ልክ እንደዚህ ወደታች ወረድ ስትሉ እዚህ ጋር አያም ኤ ካምፓኒ ወይም ደግሞ እዚህ ጋር እንደምታዩት አያም ኤ ካምፓኒ የሚለው የካምፓኒ ባለቤቶች የሚገቡበት ፕሮፋይል ሲሆን እኛ ግን አይ አም ኤ ፕሮብለም ሶልቨር የችግር ፈቺዎች ነን የሚለውን ክሊክ አድርገን እንገባለን። ከዛ በፊት ግን ከምን አይነት ካምፓኒዎች ጋር ይሰራል ስንል እዚህ ጋር የተለያዩ ካምፓኒዎችን እናያለን። አሜሪካን ኤክስፕረስ አለ፣ ኮካ ኮላ አለ፣ ጉስዊል አለ፣ ፐርሰን፣ ያሆ፣ አይቢኤም፣ ዲስኒ፣ አይጂ፣ ዩኒሊቨር፣ ዴል እነኚህ በሙሉ ከዚህ ካምፓኒ ጋር የሚሰሩና ሌጂት እንደሆነ ማረጋገጫ ነው። እንዲሁም የተለያዩ ወደታች ብትወርዱ ማረጋገጫዎችን የስራዎችን አይነት ታገኛላችሁ። ከዛ በመጀመሪያ ግን ከኛ የሚጠበቀው ምንድነው? እዚህ ዌብሳይት ላይ ሬጂስተር ማድረግ አለብን። ማን ሆነን ነው ሬጂስተር የምናደርገው ስንል እዚህ ጋር እንደምታዩት አይ አም ኤ ፕሮብለም ሶልቨር ወይም ደግሞ ችግር ፈቺ ነን። ስለዚህ ከላይ እዚህ ጋር እንደምትመለከቷት ሜኑ የምትላለች እሷን አንዴ እንጫናታለን። ልክ ስንጫን አባውት ሶሉሽን ሪሶርስ ኢንስታንት ዴሞ ፎር ካምፓኒ የምትላለች ታች መጨረሻ ላይ ሎጊን ወይም ደግሞ ሳይን አፕ የምትለዋን አንድ ጊዜ እንጫናታለን። ልክ እሷን ስንጫን እንደዚህ ማይንድ ስሙ ይልና ከዚህ በፊት የከፈታችሁት አካውንት ካለ ሳይን ኢን የምትለዋን ቺን ትጫናላችሁ። አይ ከዚህ በፊት ከሌለ ግን ከላይ እዚህ ጋር ዶንት ሃቭ አን አካውንት የምትለዋን አንድ ጊዜ ትጫኑታላችሁ። ልክ እሷን ስትጫኑ አዲስ ሬጂስተር ለማድረግ እነዚህን ነገሮች ያመጣል። መጀመሪያ ላይ ስማችሁን እዚህ ጋር ታስገባላችሁ። ሁለተኛ የአባታችሁን ስም፣ ሶስተኛ ሎኬሽን በቀይ ምልክት ስታር ያለበት ግዴታ መሞላት ያለበት ነው። ከዛ ኢሜል አድራሻችሁን፣ ፓስወርድ ታስገባላችሁ። በርዝዴት ትመርጣላችሁ። ጾታችሁን እዚህ ጋር ትመርጣላችሁ። ሜል ፊሜል የሚለውን ማለት ነው። እሱን ከመረጣችሁ በኋላ ክሬቲቪቲ ስኪል እዚህ ጋር እንዳትሸወዱ፣ በአትኩሮት ተከታተሉ። ምንም ነገር እንዳታዘልሉ። ክሬቲቪቲ ስኪል የምትለውን ወረድ ስታደርጉ ይዘረዝርላችኋል። ኖ ፕሮፊሸንሲ፣ ሎ ፕሮፊሸንሲ፣ ቢሎ አቨሬጅ፣ አቨሬጅ፣ አባቭ አቨሬጅ፣ ሃይ። እናንተ የሚመጥናችሁን ታውቃላችሁ። ግን እኔ ሪከመንድ ማድረግላችሁ አቨሬጅ ፕሮፊሸንሲ የምትለውን አንዴ ትመርጣላችሁ። ማርኬቲንግ ስኪላችሁንም ያስመርጣችኋል። እሱም እንደ ተመሳሳይ እንደ ቅድሙ አቨሬጅ ፕሮፊሸንሲ የምትለውን ትመርጣላችሁ። ቴክኒካል ያላችሁ ስኪልስ ሎው ነው፣ ቢሎው ነው፣ አቨሬጅ ነው። ይሄም አቨሬጅ ብትሉ እነኝም ብትመርጡ እኔ ሪከመንድ አደርጋለሁ። ከዛ ወረድ ትሉና እዚህ ጋር ፐርሰናል ሪፈረንስ ኔም ማስገባትም አለማስገባትም ትችላላችሁ። ወረድ ብላችሁ የመጀመሪያ አሁን እዚች ጋር አዲስ ቻሌንጅ እንዲመጣ ፈልጋለሁ፣ ኖቲፊኬሽን እንዲደረግ ፈልጋለሁ ካላችሁ አንደኛውን ቲክ ማድረግ ትችላላችሁ። ሁለተኛ ላይ ዊክሊ ማይንድ ስሞ ኒውስሌተር አለ፣ እሱ ሊደርሳችሁ ከፈለጋችሁ እሱን ሁለተኛ ማድረግ ትችላላችሁ። ሶስተኛ ላይ ደግሞ ፕሮሞሽን ኢሜሎችን ይልኩላችኋል ከፈለጋችሁ። እኔ ግን እሱን ሶስቱን ከላይ ያሉትን ትዘሉና I have read and accept terms and condition ይሄ ግዴታ ነው። እሷን ቲክ ታደርጋላችሁ። I have read and accept privacy ፖሊሲያቸውንም አክሴፕት ማድረግ ግዴታ ነው። ከዛ I certify that my participation within Mindsumo shall consist of my own works የምሰራቸው ስራዎች በሙሉ የኔ ናቸው የሚለውን ሶስተኛ ላይ ኮንፊርም ታደርጋላችሁ። ከዛ ዩዘር ቬሪፊኬሽኑ ታረጉና ቀጥታ ሳይን አፕ ትሉታላችሁ ማለት ነው።
ልክ ሞልታችሁ ስትጨርሱ እንደዚህ አይነት ወደ ውስጥ ትገባላችሁ። በራሳችሁ ፕሮፋይል ይኸው እዚህ ጋር እንደምታዩት በራሴ ስም የተከፈተ ፕሮፋይል አለ። ቀጥታ ወደ ታች ትወርዱና ወረድ ትላላችሁ ወደ ታች። ከዛ ያሉትን ቻሌንጆች እናያለን። ቪው ከረንት ቻሌንጅ ያሉትን ስራዎች በሙሉ እናያለን ማለት ነው። ከዛ ወደ ታች ይዘረዝርላችኋል። እዚህ ጋር 18 ቀኖች የቀሩት እስከ 5000 ብር የሚከፍል ዲዛይን ማርኬቲንግ ካምፔን that inspires 50,000 black and latinx students to complete an online digital upskill curriculum ይላል። እንዲሁም ወረድ ስትሉ help us improve the shop UR ወይ ማስተርካርድ ይላል። እንዲሁም propose an idea for how to merge wellness and beauty through new offering። ለምሳሌ 4 ቀን ይቀረዋል። ይሄንን ኦፈር እንየው። ይሄው ቀጥታ አሁን ይከፍትላችኋል ይሄኛው ኦፈር። ከዛና እንደምን የምታደርጉት propose an idea for how to merge wellness and beauty through new offering ሚለውን በዚህ ጋር ምን እንደምትሰሩ እስከ $1600 እንደሚከፍላችሁ 20 ሰው እስካሁን ሰሚት አድርጓል። ቶፕ 25ዎችን ይወስዳሉ። 4 ቀን ይቀረዋል። ከኛ የሚጠበቀው ምንድነው? ሜካፑን፣ ሄር ኬሩን እነኚህን በሙሉ ዴሊቨረብል የሚደርሰን ማድረስ ያለብን ምንድነው? አይዲያችሁ ምንድነው? what is this idea rational date እነኚህን ነገሮች ታሟሉና submission will be graded on the following criteria 1 to 10 scale ይላል። your submission ይላል which category is the focus of your idea ስኪን ኬር፣ ሜካፕ፣ ሄር ኬር ነው። በምንድነው ታይትላችሁን ትመርጣላችሁ። ከዛ በኋላ ከታች እዚህ ጋር ሁሉንም ጎግል ላይ ሰርች ታረጉና ሰሚት ማድረግ ነው። ጎግል ላይ ሰርች ስታረጉ ቀጥታ ምንድነው የምታረጉት? ይሄንን ኮፒ ትሉታላችሁ። ይሄው ኮፒ ትላላችሁ። ከዛ ጎግል ላይ መሄድ ነው። እዚህ ጋር ተመጡና ፔስት ከዛ ሰርች በዚህ በመትፈልጉት ዌልነስ ብሬክ እነኚህን ሁሉ ትወርዱና ኖት ላይ ወስዳችሁ ወደ ፒዲኤፍ ቀይራችሁ ሰሚት ማድረግ ነው። ሌላ ስራ የለም። አለቀ። እንግዲህ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። በዚህ ስራ ብዙ ብር እንደምታገኙ እኔም የሰራሁትን ደግሞ አሳያችኋለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱልኝ።